እናንተ የፍቱን ቤተሰቦች እንደምን ከረማችሁ? የፍቱን ቤተሰብ አባል ያልሆናችሁ በየጊዜው የምንለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ ላይክ፣ ሼር እና ሰብስክራይብ በማድረግ የፍቱን ቤተሰብ አባል ይሁኑ። በብዙ ያተርፉበታል። ለዛሬ ደግሞ ይዘንላችሁ የመጣን 9 በጭራሽ ችላ ማለት የሌለብን የደም ግፊት ምልክቶች ናቸው። አብራችሁን ቆዩ። የደም ግፊት ማለት የደም ስራችን ግፊታቸው በጣም ሲጨምር ሲሆን ደም ግፊት ሲለካ ሁለት ቁጥሮች አሉት። የላይኛው ወይም ሲስቶሊክ የሚባለውና የታችኛው ደግሞ ዲያስቶሊክ የሚባለው ነው። የላይኛው ልባችን በሚወጣጠርበት ጊዜ ደም ስራችን ላይ የሚፈጠር ግፊት ሲሆን የታችኛው ወይም ዲያስቶሊክ የሚባለው ደግሞ ልባችን ፈታ በሚልበት ጊዜ የደም ስራችን ላይ የሚፈጠረው ግፊት ነው። ጤናማ የደም ግፊት የምንላቸው የላይኛው 120 በታች ሲሆን የታችኛው ደግሞ ከ80 በታች ሲሆን ነው። ከፍ አለ የምንለው ደግሞ ወይም ደግሞ ደረጃ 1 የደም ግፊት የምንለው የላይኛው ከ130 እስከ 140 ሲሆን የታችኛው ደግሞ ከ80 እስከ 90 ነው። ደረጃ 2 የደም ግፊት የምንለው ደግሞ የላይኛው ከ140 እና ከዛ በላይ ሲሆን የታችኛው ደግሞ 90 እና ከዛ በላይ ሲሆን ከ180 በ120 በላይ ከሆነ በጣም አስቸኳይ ሕክምና ያስፈልገናል ማለት ስለሆነ ወደ ሕክምና መሄድን እንዳንዘነጋ። በጭራሽ ችላ ማለት የሌለብን የደም ግፊት ምልክቶች አንደኛው ራስ ምታት ነው። የደም ግፊት በሚኖርብን ሰዓት በተለይ ደግሞ ከፍ ሲል ጭንቅላታችን ላይ እና አንገታችን ላይ የመወጣጠር ስሜት እንዲሁም ደግሞ ራስ ምታት ሊኖር ይችላል። በዛ ላይ ደግሞ ጆሮ አካባቢ የመምታት ወይም ደግሞ ድው ድው የሚል ስሜት ይሰማናል። ሌላው ደግሞ ደብዛዛ እይታ ሊኖር ይችላል። የእይታ መደብዘዝ ወይም ደግሞ እይታ ላይ ለውጥ የማሳየት አንደኛው የግፊት ምልክት ሲሆን በአይናችን ውስጥ ያለው ሬቲና የሚባለው የአይን ክፍል በውስጡ ያሉት የደም ስሮች የደም ግፊታችን በጣም በሚጨምርበት ጊዜ ይጎዳሉ፣ ሊደሙም ይችላሉ። እናም የእይታ መደብዘዝን ያስከትላሉ። ከባሰም እይታን የማሳጠት ደረጃም ሊያደርሱብን ይችላሉ። ሌላኛው ምልክት ችላ ማለት የሌለብን ደግሞ ድካም ነው። በጣም የመዛል፣ የመድከም አንዳንዴም ደግሞ ግራ የመጋባት የደም ግፊት ምልክቶች ሊሆኑ ይችላሉ። በተለያዩ ምክንያቶች ግፊት ሲኖርብን የልባችን ስራ ሊጨናገፍ ይችላል። ልባችን ደምና ኦክሲጅን በመርጨት ይታወቃል። ይህ ስራ ሲጨናገፍበት ሳንባችን ላይ እንዲሁም ደግሞ ጭንቅላታችን ላይ በቂ ኦክሲጅን ላይደርስ ስለሚችል ድካምና የመዛል ስሜትን ያስከትልብናል። ሌላው ደግሞ መጠንቀቅ ያለብን ምልክት የደረት ህመም ነው። ግፊት ቀዳሚ የልብ በሽታ ማምጫ ምክንያት ሲሆን በጣም የጨመረ የደም ግፊት ሲኖረን የደም ዝውውር ስለሚጎዳ ለተለያየ በሽታዎችን ያዳርገናል። እነዚህ የልብ በሽታዎች ደግሞ የደረት ህመም ያስከትሉብናል። ሌላው ደግሞ ማቅለሽለሽና ማስታወክ። የደም ግፊታችን በጣም በጨመረ ሰዓት ጭንቅላታችን ውስጥ የሚገኙ የደም ስሮች እንዲፈነዳ ሊያደርገው ስለሚችል ስትሮክ ፈጥሮ እንዲሁም የጭንቅላት ግፊትን በጣም ጨምሮ የማቅለሽለሽና የማስታወክ ስሜት ሊኖረን ይችላል። ሌላው ደግሞ መጠንቀቅ ያለብን ስሜት የትንፋሽ ማጠር ነው። በደም ግፊት ምክንያት በሚመጡ የልብ በሽታዎች አላስፈላጊ ፈሳሾች ሳምባ ላይ ይጠራቀማል። እነዚህ ደግሞ ሳምባ ላይ በሚበዛበት ሰዓት የሳምባ እብጠት ያመጣና የትንፋሽ ማጠርን ሊያስከትልብን ይችላል። ሌላው ደግሞ ማየት ያለብን ምልክት የጀርባ ህመም ነው። የጀርባ ህመም ከግፊት ጋር የተገናኘ ባይመስለንም የጀርባ ህመም የደም ግፊታችን በጣም በሚጨምርበት ወቅት የልባችን መክፈቻ ላይ ጉዳት ይከተልና የጀርባ ህመም ምልክት ያሳየናል። ሌላው ደግሞ ማየት ያለብን ምልክት የአፍንጫ መድማት ነው። ግፊታችን በጣም በሚጨምርበት ጊዜ አፍንጫችን ውስጥ የሚገኙትን ትናንሽ የደም ስሮች ይጎዱና እንዲደማ ያደርገዋል። የመጨረሻውና ደግሞ በጣም አስጊው ምልክት ደግሞ ምልክት አለማሳየት ነው። ብዙ ሰዎች የደም ግፊትን ድምፅ አልባ ገዳይ ወይም ደግሞ ሳይለንት ኪለር ይሉታል። በብዛት ሰው ላይ የደም ግፊታቸው መጠን ቢጨምርም ምንም አይነት ምልክት አያሳይም። ብዙ ሰዎች ይሸወዳሉ በዚህ። ስለዚህ ይህንን ለመከላከል በየጊዜው ሕክምና ማድረግ፣ በየጊዜው ቼክአፕ በማድረግ ራሳችንን ከግፊትና ካላስፈላጊ ኮምፕሊኬሽኖች ወይም ደግሞ በግፊት ምክንያት የሚመጡ ችግሮች መከላከል እንችላለን። እሺ፣ ለዛሬ ይዘንላችሁ የመጣነው በዚህ ጨርሰናል። እስካሁን ድረስ አብራችሁን ስለቆያችሁ በጣም እናመሰግናለን። ቀጣይ ስራችን ላይ እስክንገናኝ ድረስ ሰላም ያቆያችሁ። መልካም ጊዜ